አቶ ቢላል እርሶም ደግሞ ሌላ ሚስት የመጣሉት አጋጣሚ ነበረ? ስምንት ናቸው የሚመጡ የተለያየ ነገር እየሰሩ ያበሉ የተለያየ ነገር እያበሉ እያል በቃ የቷ እንደምመርጥ ግራ ገብቶኝ ይወዳደራሉ። ይወዳደራሉ ያው ብሩ ስለሚበሉት በጣም እንትን ብር በቃ የቷ እንደምመርጥ ግራ ገብቶኝ መጨረሻ ላይ እንዴት እኔ ጋር ወደቀ። ከዛ መጨረ አዎ እንትን እራበኝ ብላ ምን ማታ አንድ ቀን እርቦኛል አትል ያምን ሰው እርጉዝ በነበረ ሳማረ ስትል ፍርፈር ያመጣለሁ እንጂ ለቅሶ ቤት ሄጂ። እኔም ደግሞ እዛ ሲርበኝ ለቅሶ ቤት ያለበት ቦታ ጠይቄ ሄጂ ለጎንች ሁሉም አይቤ እንደሚገል ስንት ነው ትልና ትቀምሳለህ። አሉ ስንት ነው ስንት ትቀምሳለህ? አይቤ ተራ በሁሉ ቀምሳ ከጨረሰች በኋላ ወደ ቆሎ ተራ እንገባለን። ቆሎ ተራም ስንት ነው? ቆሎ ተርማ ያቁኝ ነበር። እንኳን ደህና መጣችሁ። እንኳን ደህና ቆይ። ሰላም ነው ወይ? እንግዲህ መልካም። ዛሬ ትዳራችሁን ቀላል ጊዜ አይደለም፣ 25 26 ዓመት ያላችሁ 26 ዓመት እና በጣም የሚገርም ትውስታ አላችሁ፣ ትዝታ አላችሁ። ይሄንን ትውልድ ሊያነጽ የሚችል ከእናንተ ብዙ የምንማረው ነገር ስላለ ነው ዛሬ ስቱዲያችን የጋበዝናችሁ እና ታጫውቱን አላችሁ እናወራለን ማለት ነው። ከዛ በፊት ቅድሚያ እንተዋወቅ እስቲ፣ ማን እንበል? ከእርሶ ልጀምር። ቢላል ናስር ስሙት። ቢላል ቢላል ናስር። እሺ። ሌላ መሐመድ። ሌላ መሐመድ። እሺ። ወይዘሮ ሌላ መሐመድ እና አቶ ቢላል እንግዲህ በጣም ብዙ ውጣ ውረዳት አይታችኋል። ከትዳራችሁ አመሰራረት ጀምሮ አሁን እስካላችሁበት ድረስ ብዙ የሚገርሙ ውጣ ውረዶች አሏችሁ። ከትውውቃችሁን ጀምር ከዛን ጀምር እና እንዴት ነው የተዋወቃችሁት? ለመጀመሪያ ጊዜ እንዴት ተያያችሁ? በምን አጋጣሚ ትዳር ተመሰረተ የሚለውን እስቲ ቢላል ንገሩኝ እና ጭማሪ ካለ ደግሞ ወደ እርሰው መጣለሁኝ። እሺ። እኔ ጀምር። እሺ። መጀመሪያ ሱቅ ነበረ። በ400 ብር ጀምሮ 35 ሺህ ገባ። 35 ሺህ ገብቼ በቃ ደህና እየሰራሁ ያለሁኝ ብዙ ልጆች አሉ፣ የሰፈር ልጆች። በቃ ዝም እየጣርኩ እሄዳለሁ። ጥዬ ሲሄድ ሲሄድ በቃ መጨረሻው ከሰረ። ሲከስር 400 ብር ያስገኝ። 400 ብር ይዤ ከዛ አንድ የሰፈር ልጅ አለ፣ አንተ አለ ከአሁን በኋላ አግባ ትዳር ያዛል። ኧረ ያለኝ 400 ብር እኮ ነው፣ በሱቅ ትዳር ይዛለ አልኩት። አይ ችግር የለ ሰው እንትን ነው፣ እንደዛ አትፈልግም፣ ሰርታችሁ ትለወጣላችሁ አለ። ንገራት 400 ብር መያዘኝ ንገራት አልኩት። ከዛ እሷም ተነገራት። ከዛ እያት እያት ተባለ፣ ተስማምታለች፣ ተያዩ ተባለ። ከዛ ከጎረቤት ልጅ ልብስ ተበድር ሄድኩና እዛ ጫት አለ፣ ያው ሙስሊም ጫት ነው፣ ድባብ ጮን። እሷም አታየኝም፣ እኔ ባላያት ብልደውለች አላውቅም። እሷም እንደው ካተ እዛ ላይ ብታይ ወይ ምሽል አትለይለም ይሆን ነበር ውለት እዛ ያሰብኩት ማለት። ከዛ እሺ በቃ ቁጭ ብለ አሚን አሚን ብለን ድባ ተመራርቀን መጣ። ከዛ መጣውና ያ ልብስ ያወላልቀ የተበደርኩ ልብስ ሰጠኋቸው፣ መለስኩ። ያም ቦታ የገባው በዛም እያለው ቦታ የገባው አወላልቄ ሰው ነው ሰጠሁት። ወዳው መለሱ። ከዛ ትንሽ ከቆየን በኋላ 40 ብር ምናምን አለ። ከዛ ሊካ እንትን ለማለት ወንድሟ ጋር ሄደ። በሱ የሆነ ነገር ገዛዝቶ ተደርጎ ምን ብሎ ሊካ እንዲታሰር ሄደ። ከሄድን በኋላ ሰውየው በቃ አልጣመውም። እኔ አንገቱ እንደዚህ ይላል። ምንም በቃ ከኔ ጋር አልፈለገም። ከዛ በኋላ ተበልቶ ተጠጥቶ ሸኛቸውና ነ ያላት እሱ ያ ወንድሙ ሸኛቸውና ነ አላ። ከዛ እሺ ብላ ወጣች። ከወጣች በኋላ ልጆቹ ደግሞ እኔ የሰፈር ልጆች ናቸው። ከሸኘችኝ በኋላ እሷ ትመለሳለች ብሎ ነው የሚጠብቀው። ልጆቹ አይ አይሆንም ብሎ በዛችን በትሻ ቤት አስገቧል። ከዛ ገባች። ከዛ ጭፈራ ምናምን ተጀመረ፣ ተጨፈረ። በዛም በጠባው ተጨፈረ።
እዛም ያለው ነገር በላልተን ታደረ ታደረ በቃ አላመንኳት ምታመጣይ መሰለኝ እኔ ሄድ አላመርኩ ከዛ ስጠራጠር ነው ያደርኩ ከዛ ከነጋ አልሄደች አልሄደ ከዛ በኋላ ተመጣ እኔ ያለኝ ይሄ ነው እንትን 400 ብር ነው ያለኝ አቅሜ ካሁንም ልንገርሽ አንቺ በ150 ሰበታ ሂጂና ነ አምጪና ነ ሂጂ እኔ በዚህ በ250 መርካቶ ሂጂ ቃል አምጣልኩ ከዛ ተስማማ እሺ ተመዳደብ ነው አላቅማማችም ቀርባላላት አዎ አላላት እኔም ከዛ ቀርባለሁ እሷም ከፊያ ከዛ ከሰበታ አስጨር ትንሽ ከቆየሽ ደግሞ ወይኔ ወሰዱብኝ ስትብይሎች እንደዚህ አልቆይም ነው አይኔ ወጣ በቃ ወደ ማዞር አያየው አይኔ ወጣ አላመም ወይዘሮ ሌላ እሳቸው እንግዲህ እንዳሉን የተዳራቸው አመሰራረት እንደዛ ሳትታወቁ ሳትተያዩ ከዛው ነው እንትን ያላችሁትና እንደው እንዴት ነው የቤተሰብ ተጽዕኖ ይኖራል ያንን ሁሉ ተቋቁመሽ እንዴት ወሰንሽ መጨረሻ ላይ ሸኝና ነይ ተበደሽ ራስሽ እንቢ ብለሽ በራስሽ ኃይል ነይርሽና እንደው አምነሽ እንድትወስኝ ያደረገሽ ምን ነበር አሁን ባለው ትውልድ ስናየው እንኳን እንደዚህ አይነቱን አይነት ታላቅነት መሸከም አይደለም ቅር ያለን ነገር ካለ ቁሳዊ የሆነ ነገር በአብዛኛው የተለመደበት ነገር ነው የምናየው አሁን ግን ምንም ነገር ነው የሌለው ነግረውሻል አስረድተውሻል ቤተሰቦች ተይያሉሽ ነው እንዴት ነው አምነሽበት ወስነሽ ራስሽ ኃላፊነት ወስደሽ የገባሽ እንደዚህ አይነት ነው ውሳኔው ነው በ400 ብር ከገባው በኋላ ነው እንጂ ያንን ባለ ሱቅ ላይ ከሰራ የሚባል አማርኛ እንጂ አልሰራሁም መጀመሪያው ማለት ነው ግን ደፍሬ ልገባበት ቤተሰብ ገፋፍቶኝ ነው ምክንያቱም እኔ እፈራለሁ በምንም ነገር አሁን በቃ ተዳርኛው ባለ አሁን ልጅ ዲቃላ ሲባል በጣም መፈራ በሽታ ይመስለኛል አሁን ሌላ ነገር ምንም አላውቅም አሁን ይሄ መከላከያ ዲዮነ እንትን አላውቅም በሽታ እንዳለ አይ በቃ አይመጣል ማላውቀው ብቻ ወንድ ነክቶ ነበር የሚረገዝ ይመስለኛል ወንድ ሲነካ በቃ ወንድ ከጨበጥኩትም ወንድ አጎቴ ልጅ አልስምም ነበር እፈራለሁ በቃ ማረግዝ ይመስለኛል ነበር ከዛ በዚህ አጋጣሚ ደግሞ ልቤ ያለ ደግሞ እሱ ጋር አይደለም አሁን እንደዚህ ጓደኛዬ ስጀነጀነኝ ስትነግረኝ የሆነ ልጅ ከእሷ ጋር ተከራይቶ ይኖራል ያ ነው በልቤ ያለው እንጀና አላገባም በቃ ይቅርብኝ ሰው ቤት እገባለሁ ብዬ ባሰብኩ ሰዓት እሱ ደግሞ በቃ ማለትም ለምን እስከመቼ ምናምን ወንድሜ ሚስት ስታማኝ ሰማሁሽ ያቺ አሜታ ደግሞ አናደደኝ ሁለት ቀን ገብቼባቸው አላውቅም ደጅ ካደርጉኝ ያው ሌላ ነገር አመጣሽ ይሉኛል ብዬ እፈራቸዋለሁ ሁለት ቀን አላሰገር ሶስት ቀን አላሰገር በምን እንዴት ዛሬ በዛሬ ስራ ግቢ ይሉኛል ብዬ ተናደድኩ ተናድጄ ወንድሜ ሚስት ነው ሽሪ ፈለ የሆነ ይሁን በሽተኛም ይሁን ጤነኛም ይሁን በዚህ እገባለሁ ግን ከተሳካልኝም አንቺ እመርቃለሁ ከጎደለብኝም ደግሞ ለአንቺ እመረኩኝ እኖራለሁ ብዬ በቃ በኩርፊያ ሽማግሌ ቢመጣ እነሱ ፊገው አበዱ ግዴታ ማደራየት መሆን አለበት ወንድሜ ጓደኛ ይጋ ነው እሱ ጋር ልቤንም የለም እንደምን ይሄ ነው ቢባል ማማርኛ አላውቅም መጨረሻ ላይ ሲታይ አዳሩ እሱ መሆኑ ነው ከዛ በኋላም ደግሞ ያው ጉራጌ ቀመጥ የሚል ነገር አለ እንዴ ብላለች እንዴ ብላለች ያው ቢባል ማማርኛ ደግሞ ጭንቅላት መቆስ ጀመረ እንደዚህ ሆና ነበር እንዴ ምንም ሳላረክ እንደዚህ በሽታ መጣባት የተባለ አሁን አግብታ ደግሞ እንደዚህ ሆነ ሲባል የሚባል ማማርኛ በቃ በጭንቅላት ይመጣል እንደዛም እንደው እንደፈራሁት ምንም ሳለ ፔሪዲም ቀረብ ሲቀር ያ እንደነገርኩት ምንም አላቀ ኡነተም ያ 150 ብር ሰጠኝ ሰበተ መነቀጭ በጣም ደስ ይላል አቶ ቢላል እርሱም ደግሞ ሌላ ሚስት የመጣለው አጋጣሚ ነበር እስቲ ስለርሱ ንገሩኝ ከወይዘሮ ሌላ ውጪ ሚስት አጋጣሚ መጥቶሎት እንደነበር ሊያገናኙት እንደነበረ ነግረውኝ ነበር እሱ ምን ያመጣልሽ አዛ ሱቅ ሲሰራ ስምት ናቸው የሚመጡ የተለያየ ነገር እየሰሩ ያበሉ የተለያየ ነገር እያበሉ እያል በቃ የቷ እንደምመጥ ግራ ገብቶኝ ይወዳደራሉ በቃ ይወዳደራሉ ያው ብሩ ስለሚበሉት በጣም እንትን ብር በቃ ግን ይወስዳል እኔ አላውቀውም በቃ ምንም ዝም ብሎ አምጥቶ ንግድ መስራት ነው እንጂ አላውቀውም አያውቀውም ጥሎ ጥሎ የት ነበር ሲያበሉኛል የተለያዩ ቡና አንዷ ደግሞ ጭራሽ አሁን እስካሁን አላገባችም ምግብ ይዛል በቃ ምግብ ከውጭ እየገዛች ይዛል ትመጣል ስምንት ናቸው ጠቅላል ግን የከይቷን ደግሞ አንዷ ደግሞ እንደ ቡና ቤት እናቷ ቡና ቤት አላት
እሷን በጣ ልዩ ነገር ታሳየኛ ድንሽ እየጠበሰ ድንሽ ጥብስታ በላኛለች። ከዛ ደግሞ እሷም ቤተሰቦቼ ደግሞ አንድ እህት ልጅ አለ እሷ ደግሞ እንጀራ እና ልጅ ናት እሷ ደግሞ በቃ ይሄ ልጅ አግብቷታል እዛ አደሩ ምን አሉ ትላት ማትን ነገር የለም አሁን እውነት አገር ነው ሄደች እሷማ በቃ እንደዚህ ተበላ ብላ በሰፈር ምንትን አለች የቷ እንደምር ግራ ገብቶ መጨረሻ ላይ እንዴት እኔ ጋ ወደቀ ከዛ መጨረሻ ላይ እሷ ቤት ከገባች በኋላ በትዳር መሆኑ ካወቁ በኋላ እንዳለ ተበተ እርግጠኛ ሆኑ እነሱ ቁርጣቸውን አወቁ ተበተኑ አንዷን ደግሞ ድንች ሚጠብስልኝ በማይሆን ነገር ማይሆን ወሬ ምናምን ልጅ አዝላንደስ ተንከራተተች ምናምን ተባለ ሁሉም በቃ ተበታተነ መንገድም ሰላም ተከለከለ እርሶ ወይዘሮ ሌላን በቃ በእርግጠኝነት ለሚስቴ እንዲመርጡ ያደረጉት ምን ነበረ ያው መጀመሪያ አይተዋወቁም እንዳሆኑ ትውልድ መጀመሪያ እናንተ እርስ በራሳችሁ ታውቃችሁ ሄዳችሁ ምናምን አይደለም ያው በሰው ነው የመጣው ትዳሩና ከነዚህ ሁሉ ሌላ ያሸነፈችበት ምን ነበረ እኔ ሁሌ አላምናትም ነበር እስካልወለደች ብዬ እስካልወለደች ድረስ ብትቀመጥ አይመስለኝም አላምናትም መርካቶ ሁሉ ሲከተሏት ያጋጠሙት ነገር ነበር ከዛ ያ ኢላሂ ወልዲ ስጠይ ትውለድ ሲሴቲዋ በልካ አሸነፍኳት ነው እንጂ አትቀመጥ አኔ ተቀመጥሽ አትቀመጥም ነበር አትቀመጥልኝ ነበር ከዛ ሁለት ነው ሶስት ከወለድን በኋላ አን በዚህ ችግር በዚህ ደህነት ልጅ አያስፈልግም ምናምን ላታል ያም ልጅ ከተወለደ ሶስት ወንድ ሶስት ሴት አሉ ይሄ ጥሶ ነው የመጣው አይ ደህና መጣጥ ጥሶ ነው ራስ ይቻለ ይሄ ደሞ ሰዓቷ ደርሶ ሐኪም ቤት ደርሷል ሰዓት ደረሰ ብላ ስትሰራ ምን ብላ ጀምራትና ሐኪም ቤት ሄደች አዎ የረመዳንን አመጣጥ ራሱን ቆይ እንመጣበታለን ስለረመዳን ቀደም እየነገርሽኝ ሌላ በጣም ከፍቶሽ እንደገባሽ ነገሮች ያው በፍርግጥም አመነሽበት ብትገቢም ግን ያው ስትኖሪ ደግሞ የበለጠ ፈተናው ይበዛ ይለ የሌላው የሚወጩ ማስተያየት አለ አንቺም ቤት ውስጥ ገብተሽ የምታዩ ነገር መራም መጣማት መቸገሩ ራሱን ችሎ የሚያመጣው ብሶታለና እሱ ከፍቶሽ ስታለቅሽ የገጠመ ነገር ነበረ እስቲ እሱን ንገሪኝ እሱ ገና እርጉዝ ያለ እዛ ትንሽ ቤት ያለ ነው አሁን ተኝተናል ሁሉ በቃ ስጭ ይለኛል ለምን በቃ ላይሆንልኝ እንደዚህ ሆኝ ምናምን እናደዳለሁ ከዛ እንደዛ የሚሆንኩ አንድ ቀን ምንም አልተባባልንም እኮ ዝም ብዬ ማልቀስ ጀመርኩ ደግሞ ብሶብሶት ይለኛል ዝም ብሎ አለቅሳለሁ ከዛ ያለቀስኩ እያለ እሱም መብራቱ ደግሞ ይርቃል ቆጥለ መቃ ደረጃ ወጥሽ ነው እንጂ ሱቁም ትንሽ ነው ያው ግሰ ሰብስበሽ ነው የምትገኙ መንቀሳቀስ የለውም ወጥሽ ነው ታጠፊ መጥሽ ነው ተብለ አሁን መብራት አጥፍተን ምን ብለን እኔ በተኛሁበት ነው ማለክስ ምን በቃ እንደው ነው ምን ወጣው እንደበቆ ነው ከዛ መጨረሻ ላይ እሺ ከዛ መጨረሻ ላይ ያንን እንትን ስል ሁለታችንም እኔ ሳለክስ እኔ ማልተሳካልኝም እኔ ምንም የለኝም መፍትሄ የለኝ ምናምን ብሎ ንዛዜ አጥቶ ማልቀስ ጀመረ ደሞ እብድ ነው የሚመስለው ወላሂ እብድ ነው የሚመስለው በቃ ከነጸጉሩ ከነጺሙ ከነጨርቅ ቅማሉንም በቃ እብድ ነው እኔ ደግሞ ያ ዲቃላ ፈርቻለሁ ጥየም ለወጣው ያዛች ልጅ ዲቃላ ተብሎ የሚዘፈን ባዘፈን በጭንቅላት ተይዞ እሱ ነው የሚፈራው ወይኔ ጀመረው ለካከቸው ብዬ ራሴ ሽንት በሽንት ለምናለው ነው ህመም ያለበት በቃ ግብሶት ብሶት ብሎታል ተነስቶበት ያንቀኛል ገደለኝ ደግሞ እዛም እንጂ አባት እናቴም በአንድ አይደሉም መግቢያም እንደሌለኝ በቃ እሱ ብቻ ነው ጭንቅላት የሚወሰኝ ከዛ ሽንት ቤት አልገባም ከሱ ወጥቶ እዛ ቆሞ ይጠብቀኝ አሁን ሽንት ቤት ምልሽ ከዚህ እስከዚህ ነው በቃ ከኛ ቤት እስከ ወጣ ድረስ በሩን ጋር ቆሞ እዛ በሩን ጋር ቆሞ ይጠብቀኛል መርካቶ ሲሄድስ ተደብቄ ከወጣሁ እንጂ ተግድግድ ነው የምመጣው ተግድግድ ሄዳል እቃ ከያዝኩ ቀረብ ብሎ ያ እቃ ይቀበለኛል እቃ ካልያዝኩ ግን በቃ እንዳይተዋውሰው እኔ ዝም ብለዋለሁ እሱ አብረን ተከታትለን እንገባለን ያም ከአቦርት ታሪክ ነው እንገርሽ ከአቦርቱም ደግሞ ዘነበብ እንትን እኔ ጎጃም ብር እንዳለ እሱ ከወለድኩ በኋላ እኔ ደግሞ ጎጃም ብር እንዳይሄድኩኝ ጎጃም ብር እንዳ ሲሄድ ለካ ተግድግድ ይከተላል ዝናብ ይዘንባል ጥላ ይዤ አለሁ እኔ እሱ ባዶ ያ ካፖርት ነው የለበሰው አሁን ካፖርቱም ዘንቦበታል ያለውም ጨርቁ ዘንቦበታል ያንቀጠቀጣው ደርሼ ስመጣ እሱ ለከበቅ እያስጠፍቼበት
እዛ ያ ሁሉም ዝናብ ነው የወረደበት መርካቶ ግርግር ውስጥ ጣፋሽባቸው ጣፍቼበት ለካ በዛ ዝናብ ሁሉም ወረደበት አላቆ መዝ ነው ያው እኔ አላቅ እንጂ የምጠብቀው ከዛ እኔ ደርሼ ጉዳይን እንትን ቤት ደንስ ምናምን ሰጣኝ እነዚህ ቤት የመስቀል ይሆናል ብዬ መጣው ቀን መጣለ ይላል ኩራዙ ለኩሶ እንዴ ይላል ሌላስ ያለው እንቀጣ እዛ እንዴ ሲል ምን ሆነህ ነው ለዋለው አንቺ ፍለጋ ወጥቼ ዘንቦብኝ ነው በሬሳህን ይስነ እዛ ለት በሬሳህን ይስነ ጃኬ አጋቦርቱም ዘነበበት ምን ለበስ ያለ የሚወድቅበት የለም ያለውም ጨርቅ በቃ ምንም አድርግ አልችልም ያ ሺቲው እኔ አዳር የምለብሰው ሺቲ ነበር እሱን አልብሼው ያንን ጨማምቄ ምን ብዬ እንዲሁ በየባለበት ባለበት ቦታ ዝም ብዬ ጥየው አገረ ያው ጠዋትም ባይደርቅም ያው ሌላ መፍትሄ የለም አንስቶ ለብሶ አቶ ቢላል ያው ይሄ ሁሉ እንግዲህ ታሪክ ከስስቶት አንጻር ከፍቅሮት አንጻር እንዳትሄድቦት ካሎት ከቤት ውስጥ ከመጉደል አንጻር ያም ጉጉትና ፍቅር ነው እየተከተሉ እሷ እንዲጠብቁ የሚያደርጉት አይደለም ግን ለሷ ምንም ነገር አለ ወይ ያው ቀናትም ፍቅሩ ምንም ስላለ መጠበቅ ብቻ ነው ከኋላ ኋላ ከአክብሮት መከተል ነው ወይስ እንደው እሷ ኃይለ ቃል መናገር እንዳትሄድ ማድረግ ምናምን ነበር ወይስ እንደው በፍቅር ብቻ መጠበቅ ነበር ከኋላ እኔ ያም ትሄድበኛለች ትክደኛለች ብዬ በቃ ከሳ ጋር ለመኖር ፈለኩት ያለዛ ማልከተል ያም ሰው እንዳጠፋብኝ በማለት ዝናብ ሲዘንብኝ መርካቶ አይቤስ ያምራት ያንዳንዱ ቀምሳ እስከምትወጣ እየጠበቁ አሁን ደግሞ ቆሎ ተራ ገባሽ ቆሎ ተራ ሁሉ ቀምሳ ስትወጣ ሁሉ ነገር ያም እንትን ሰው እንዳትሄድብኝ እንትናለ የርግዝና ጊዜዋን አምሮቶቿን የምትወጣበት መንገድ የተለየ ነበር እስቲ እርሶ ንገሩኝ ከመጀመሪያው ያው እሷ እንዳ አላምናትም ነበር ያው ልጅ በቃ በልጅ ካሸነፍኳት ነው እንጂ አትቀመጥም ይሄ ፈራ ነበር አንደኛ ደግሞ ቤት ውስጥ ምን የሚቀመስ ስለሌለ ይበላ ምን የሚቀመስ ነገር የለ ባዶ ቤት ነው በችግር ታመልጠኛለች ይሄ በቃ አላምናትም ሁሌ ይጠብቃት ነበር እውነት ነው ግን የርግዝና ጊዜዋን አምሮት አለ ያው ሴቶች ሲያረግዙ ያንን ነገር የተወጣችበት መንገድ ትንሽ ለየት ይል ነበር እንዴት ነበር እርግዝና ጊዜዋ አው ያው ፍርፋሪ አማራይ ምናምን ያለች በቃ እንጀራ ለቅሶ ቤት ያለበት ቦታ ተመላሽ እንጀራ አለ ሲሄላ ተመጣ እሱ ያምላት ነበር ከሁሉም ነገር ገበያ የምትሄዱትስ ነገር ገበያ መስጊድ ላይ ምናምን ሄጂ ወይ 20 ሳንቲም ወይ 30 ሳንቲም ካገኘው ምን ካመጣ ሁለት ነው በሁለት ብርም ቅንጣብ ያመጣው ቀናለ የክርስቲያን ስጋ ድረስ ከዛ ቆሎ ሲያምራ ቆሎ አይቤ ያማረ ቆሎ ያማረ ዲማ ወጪ ለምዛ ለጣሪ 5 ሳንቲም ተፈለለ በሰዓት አሁን 5 ሳንቲም ቆሎ ያገር በቃ ተስተን ይሄዳል ካይቤ ይጀምራል ሁሉም አይቤ እንደሚገል ስንት ነው ትልና ተቀምሳለ አሁን ስንት ነው ተቀምሳለ አይቤ ተራ በሁሉ ቀምሳ ከጨረሰ በኋላ ወደ ቆሎ ተራ እንገባለ ቆሎ ተራም ስንት ነው ቆሎ ተርማ ያቆይ ነበር የለም የለም ብሎ ያባሩ ነበር ቀምሳ ስትወጣ ከጨረሰች በኋላ ወደ ቤታችን በቃ ስራዬ ብላችሁ በቃ በሱ በየተራው እዛ እንሄዳለን እንጂ የለም በዚ ታዲያ ጥርስሽ ይደቀ ሲሉ ይሉኝ መሰለኝ አሁን ጥርሴን አሁን ጨረሱ ቀምስ አልገዛቸው ቆሎን በልቼ ወጣለሁ እርግማና ሲሆን መሰለኝ አንዳንድ ጊዜ ነው ወር ሊሆነው ሰው ያወጣለ ብሎ ነው ደሞ መንገድ ሰላም ካልኩኝ ምን አባ ለምን ለታቀታለ ምናም ብለ ይዛቸው ታቀዋለሽ ታቀዋለሽ እላችሁ ከዛ እንዲተቸግረን የኖርን ይያለ እዛ ቦታ ለቀድን ነገር ዘካ የሚባል ነገር በቃ የሰው ሲሰጥ ሳይጊዜ እንትን ሆነብኝ ያዘካው ዘመድ ውስጥ አንተ ሚኒስትሮ ተፈፈ ነገራት ሚኒስትሮ ከዛ በኋላ ቆይ አስበላህ ማለት እንዴት አስበላ አይ ሀጅ መካን ጠይቃል ሞቷል አንዋር መስጊድ አሰጋጅ ናቸው ሁለተኛ ደግሞ ኮካ መስጊድ አሰጋጅ ናቸው አሉ አንድ ኮካው አለ ያ ሞቷ እንተ ይገባል ቤተሰብ የለ መሬት የለ ምን የለ እንተ ይገባል መብላት አለብህ ከዛ መቼ ነገርኳቸው ዘካ ተጀመረ ከተጀመረ በኋላ ደግሞ ከዛም ያመሱ እስካሁን ያም በዘካው ነው እንትነው በአመት ረመዳን በእኛ ጾም በአመት ረመዳን ይሄው ስራት እንደርሽ ሁሉም ነገር ይሰካከላል ተሮሮጪ ውጭ ድረስ አልሄድኩም እንጂ ተሮሮጪ ምን ብዬ በአመት ረመዳን እንትን በቃ ሁሉም ነገር ይሟላል ሌላ ጊዜ አይሟላም
እርሱ በሰዓቱ ዘካውም ጥሩ አማራጭ ነው በእምነታችሁ እንደዛ ማድረግ ስላለ ግን ከዛ በኋላ ተቀባይ ግን እንደው በሰዓቱ ሊስትሮንም ሳይጀምሩ ኪሳራው አጋጠመው በዛ ጊዜ 30 ምናምን ሺህ ማለት እንግዲህ ከ20 ምናምን አመት በፊት በጣም እጅግ ብዙ ትልቅ ካፒታል ነበር ከዛ ነው አሽቆልቆለው ወደ 400 የመጣው የዛ ሞራል መነካት ነው ስራውት ሞራል የጠፋው ወይስ ማለት ያገኙትን በሰዓቱ ጤነኛ ከነበሩ የማይሰሩት ለምን ነበር እኔ ያ ገንተው ለምጣፋብኝ ቢ ውስጥ ይብረብሽው ኖር እብድ ነው ለከም አልመሰል አልተበሳ ውስጥ ያረበሽ ሌሎች አማራጭ ስራዎችን በሰዓቱ ያልሰሩት ለምን ነበር? ከሊስትሮ በፊት እንደ ስራ ብር ሌላ የለም ምንም ገባ የተሰጠ ነው ቀን ስራ ጀመረ እኔ ቀን ስራ ሰራ ነበር የቀን ስራ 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 እንትናል መጀመሪያ እርግዝና ነበር በሶስት ብር ልብስ ታጥብ ነበር ቀን ሙሉ ያገለ ልብስ ነው ከዛ ደግሞ የቀን ስራ ጀመረ የቀን ስራ መጀመሪያ ነው ታው የቀን ስራ ከጀመረች በኋላ አይደለም እኮ እኔ ቀየረች ለኔ ቀየረች እኔ ምን አልሐምዱሊላህ ጉዝ ያለው ነው ቀን ስራው ቀን ስራ ጀመር አይስ ሰበታ ሄዳለሁ ሁለት ቀን ሰበታ ሄዳለሁ ሩብና ቀዳሚ ከዛ ከተረፈ ቀን ስራ ሄዳለሁ የመጀመሪያ ተቀበልኩት ማለት ነው እና የሚመጣለው ያሉኝ ቀን 50 ብር ተቀብዬ ቶሎ ውጣና ጫማ ገዛ ብየላኩት ያው ጨርቆቹ መጀመሪያ ገዝቼለታል ያንን አምጥቶ ያ ጫማ ገዝቶ ሲመጣ እኔ ደግሞ እኔ ተገጠን መጥቼ እሱን የሱ እንተነ ማለትስ ለኔ ለሚያላርክሽም ብላ መልሰጥጣላል ለሳቸው አዲስ ነገር እንደተገዛው ለምን ትገዣ አው እኔ በቃ ያ ሰው ሲመጣ የሚያሳፍረው ነገር ነው እንጂ ታየኝ እሷም ትከፋብኛል ይችላልኩ ተጣላን በሱም ጋር ብላለች መጨረሻ ላይ እርጉዝ ነኝ 7 ወር ይችላል እንዲሆና ከመሰራ አንተ ለምን ሄደህ አሰራ ማለት ነው እሱ ያ ንግድ እንጂ ሌላ ስሜት የለውም ቀሌላ ፍላጎት በቃ አሁን ነው እንጂ ማለት ስራ ይታያቸው ምንም በቃ አይመስለውም ነበር አያቃቸውም ነበር አሁን ነው መንቃት መጀመር ከዛ እንደዛ እንትን ስንል ማለት ነው ያንን ጫማ ገዛ ተጣላ ምን ነው ሲባል ገብረ ክርስቶስ ምሰራ ነበረው ባልቻ መጣ ያ ኮንትራክት እነሳው ልጅ ወዳው ሰይጣን ሆኖ ሚስማር ወቀው ምንም ሳይሰራ ካራማራት ምንም ካራማራ እሱም የተወሰነ ከሰራ ሚስማር ገባ ሲ አስራው ደሳ ማልተም ወጋው ከዛ አመመው በጣም ተሰቃየ ከሳቱ አላውቅ ነው መርፌ ማልተወጋው አሰቃየው ቤት ቀረቀረ ግን ቤት ሲቀር አይተኛም ቤት ውስጥ እሱም ስለዚህ ሄደ ተገኘበት ቦታ ተኛ ቤት ተቤት አወጣው አሶጣው ለምን ከተኛም ይለብሰው ይለም ይወድቅበት የለው ካሴ ድረስ ይጨ እንደ እድ ማለት ጨርቅ ሰብስቤ በሁለት ሁለት ብሬ ሳርፍራሽ ነበር እሱ ከታመብኝ ሆነ ያ ሳርፍራሽ አውጥቼ አራግፌው ማለት ነው በየመንገዱ ጨርቅ ካገኘው ለቅም ያመጣል በጣት በዛ ጨርቅ ፍራሽ ከተትኩት ከተቸው ያንን ሳር ፍራሽ አውጥቼው ያ ጨርቅ ወዝግጄበት ማለት ነው በቃ አንሶላ የለው ምን የለው በሱ ተነጥፎ ነው የሚውለው አለሱ ምንም የለም ከዛ አንድ ቀን ያድር መጣ ብርድ ልብስ ተጎረቤት ተዋስኩ አልጋ ልብስ አጥቤ መልስልሻለሁ ብዬ ተዋል ቅማ እንትኑን ጨርቁን መተኛ ቅዠት ሆኖብኝ አደርኩኝ ብሎ ሌሊት 12 ሰዓት አዛን ሳይል ጥሎ የጠፋው እንጀራ አባቴ ማለት ነው ከዛ ሁለተኛ ቤቴም አልገቡ ማንም አልገቡ ከዛ በኋላ እሱም ያቀስራው ተወ ከዛ ሲኖር አልহামዱሊላህ እኔ ደሞ ጥየው ወጣው ተብይት ልጅው ጥየው ጥየስ ወጥተሽ ተገኘሽ አዎ ጥየው ወጣው ጥየስ ወጣ በመሰለሽ እኔ አሁን አንድ ከፋይና አንድ ቢጃማ ነኝ አለኝ ማታ ያ ቢጃማ ለብሳለሁ ማታ በገባው ሰዓት ደሞ ያንን ከፋይ አጥቤ ሰቃ ጭምቅ አድርጌ ሰቅለውና ያንን እንትን ለዋል እሱ ማታ በማታ ተነስ ያጥባለሁ ለሊት ተነስተው ያ የገዛውለትም የመጀመሪያም ጨርቁ እንዳለ ደርቦ ነው ይዞ የሚሄደው ጭቃ ነው ደግሞ ይዞ የሚሄደው የለት ማምጣት ነው እንጂ በሱ በተመረረ ማምጣት አላሰብኩም ምርራልኝና ጥየውጣልሽና የባሳ ታምጣ መልሶ ደግሞ ጓደኛዬ ቤት ከክላይማት ገባው ተክላይማት ገባ አንዱ ደግሞ በቃ ማለትም እሱ ትፍታው እንጂ እንዴት ይለኝና በቃ በሱ መልክት ይልካል ሲልክ እሷ ደግሞ ምን አለች ውጭ ካላከሽ እንዴ ካለሽ ምን አገባሽ ትለኛለች ስትለኝ ሞኝ በል ያሉት ይላል እሺ ይላታል ግን እኔ መፈራው ነገር ተወንድ መሄድ እንዴ ካለኝ ግን እንጣላን ካንቺ ጋር አልኳት ይዋለች አሁን እንጣላለ እንዳትይ ወይም ደዚህና ምግብ እንብላ እዛ ቦታ እንሂድ እንዳይልኝ አልኳት እሷ አይልሽም ተብሎ ለሚስትነት ነው ፈለገሽ አዎ ሊያፋታኝ ነው ከሱ ጋር እሺ ብዬ ቀምጣን እንትን ብለን የሌለው ጀብዳ ወራ
መጨረሻ እኔ ደግሞ ካለ ነገር ማነው ወልደህ ሰጥፋ በጠላዋለሁ ውሸትና ሌብነት እኔ ልጆች ይላቸዋለሁ ውሸትና ሌብነት ሞት ይሻላላቸዋለሁ ከሆነ ይሁን ካልሆነ ይሁን ካቅ ተናገርቱ የፈለገኝ ውሸት በጣም ጠላለሁ ከዛ ያንን እውጣልሻለሁ ያንን ያላወራልን ነገር የለም ልጅ አንድ ቀን ከሱ ልንፋታ ተስማምተን እሁድ በቃ ፊርማ ልንቀድ ተስማምተን በተቀመጥኩ ቦታ አርቡን እህልዋቸው አይለቅ ሲለኝ የዚህ ሰው ይሄ ሰውዬ መንገድ ላይ እናገኘዋለን የታለኝ እንዲህ አይነት ነኝ እንዲህ አይነት ነኝ ብሎ ተናገረ ሲነግረን እሺ ብዬ አጋጣሚ ይመጣ እንትን እንገጣጠማለን እች ሴትያ ከንግባና በቤተ ቡና መጠጣት አለብን ትላለች ያቺ ጓደኛዬ ገባን ስንገባ እንኳንስ ያለን ኮተት ሊኖረው ይቅርና የራሱም ደባል አምስት ሆኖ ነው የሚኖረው ምን ነበር ያለሽ ግን ከዛ ቤቴ ብቻዬ ነው እንደዚህ ባለ ህንጻ ነው የምሰራው እንዲምለው ምናምን ያለን የነበረ ቀርቶ የአምስት ነው ተደራርቦ የሚኖሩት በቤቴም የጠላው ሳር ፍራሽ ነው አሁንም ቡና ፍሉ ደነገጠ ቡና ፍሉ አለ ቡና ፍሉ እሺ ቡና አምጥ በቃ በቃ ምሳ ምናምን አለ በቤት በሱን ጠልቼ ወጣሁኝ ይሄ መደራርቡ ነው ይሄ ጭቃው ነው ገብተን ብሩ የቱኛው ኪስ እንደሆነ የት ይወቀው ለካ ቁም ሳጥኑ በራስ በላይ ላይ ነው ያለው ቁም ሳጥን ነው ልብሱን ይሄም ይከብታል ይሄም ይከብታል አለም አልኳት አልሐምዱ አላህ ሊከለክለኝ ይችላል ቢላል የፈለገ ቢሆን ይሄም የጠላሁት ነው እንጂ አይጠጥ አያጭስ አይቅም ክፋት የለው ተቢላ ልታረቃል አልኳት ወዲያው ምክንያቱም የኔ እድል ይሄ ነው ይሄ ጠልቼ ቦታ ይሄ መጋጠመኝ እውነትም ያን መደራረብ ነው እንጂ ከራበን ቆሎ ቆልቼ ነገርኩ እስኩ በሰውነት ስለምዋስ መሳለም ሄድና ሽምብራና ስንዴ ይዤ እመጣለሁ ያንን አንዴ ቆልቼ ያው ተውሶ ስለሆነ አንዴ ቆልቼ በካኪ ጨምሬው ምሳን ቁርሳችን ምሱ ነው የምንበላው ሶስተኛ ቡና ብዬ ደፍቼ አላቅም ጨው ጨምርበታለሁ ያንን ነው ጠጥተን የምናድረው ማንም አያውቅም የኔም ሰውም አልናገርም እሱም ያው አወቀው ሰው እንደዚህ ይላል ምና አንድ ጊዜ ብቻ አድርቦኛል ብያት አንዷ ሴትያ ዱቄት ላከችልኝ መርዝቢ ይሄ ነው የምትልኪልኝ የኔ እንጀራ ነው የፈለግኩት የነበረው እንጂ አልኳት እስካሁን ትስቃለች እኔ ስለራበኝ ነው በጣም ርቦኝ ዱቄቱ የኔ ጨምር እንትን ብላ ሰጣኝ ነው ከዛ ከተረሰ ለምን ያለቀ ከዛ መጥቼ ታረቀ ያ ፊርማ ይቀደዳል የተባለ ሰዓት ችግሩ ምንድነው ሲባል ይሄ ነው ለኔ ችግሬ እኔ አልበላሁ አልጠጣሁ አልለውም ግን ያንን ያጠብኩለት ጨርቅ ያንን እሸከማለሁ እንደ ያለ ጊዜ ያ ጨርቅ ይልበስ አጥብ ያስቀምጥኩለት ጨርቅ ደግሞ ቀይሮ ለምን አይለብስም በሱ ነው የተናደድኩ በቃ ጠፋህ ምናምን ብሎ 300 ብር ቀጥ ይክፈል ተባለ እንዴ ተባብሎ እኔ ምን ይሰራል ስንተኛው ልጅ ተወልዶ ላይ ነበር ራበኝ ስትይ የዚህም ልጅ የመጀመሪያ ከዛ በኋላ ማዘጋ ቤቱ ማስተካከልኩት እቃም ያልኩሽ እኮ ሰው ቤት አጥቤ ማለት ነው ምግብ አልመኝም አሁንም ቢሆን እቃና ጊዜ ነው ሌላ በጣም ፈተና እቃና ዘካይተልገው ሰራ ነው እንተ ማግባት ስሯል ሰራ ትልቅ ሳንሶ ለምን አሁን በቤት በሰው ቤት አጥቤ ለዛንጂሱ አንድ ቀን ይሄ ግዛ ከራሱም ጨርቅ ጀምሮ አሁን ግን አልሐምዱሊላህ ሰው ያለበሰን ነው አላህ ነው ያለበሰው ከተማ ሰው ክፉ አይንካው ከተማ ምንም እንቀፋት አይንካው አሁን በሰው ኃይል በሰው ብርታት አልሐምዱሊላህ ረብል ዓለሚን ልብስም እንደፈለግን ነው ንብረትም እንደፈለግን አልሐምዱሊላህ ብሩ ማይገኝ ታስታን ከካላና ከሳንቲካ አልሐምዱሊላህ አቶ ቢላል አሁንስ እርሶም በየመሃሉ እንዲነግሩ የገጠሙትን ነገርና ራበኝ አለችዎት ለመጀመሪያ ጊዜ በላውት አታቀም እርሶ ስሜት ተጠብቃለች ያለውን የጎደለ ነገር አትናገርም ነበረ ለመጀመሪያ ጊዜ ስሜት ተሰማትና አራስ ቤት ሆና ራበኝ ብላውት እሷን ለመመገብ ያደረጉት ጥረት እሷን ለእሷ ምግብ ለማምጣት የሄዱበትን ርቀት እስቲ ንገሩኝ አዎ እንትን ራበኝ ብላ ምን ማታ አንድ ቀን እርቦኛል አትል ያም እንትን እርጉዝ በነበረ ሳማራ ስትል ፍርፈር ያመጣለሁ እንጂ ለቅሶ ቤት ሄጄ እኔም ደግሞ እዛ ሲርበኝ ለቅሶ ቤት ያለበት ቦታ ጠይቄ ሄጄ ደግሞ በልጭ ይመጣ እሷ ብዬ ይመጣለሁ ከዛ ይሄ ልጅ ትወልድና ራበኝ ብላ አታውቅም በጣም ደነገጥ ሰውነት ወላሂ እዛ ቀን አለሃለ አሁንም አለ በጣም ደነገጥ ራበኝ ማለት ማቀፍ ሰው ስፈልግ ኢልያስ የሚባል አለ እሱ ጋር ሄድኩ እሊ ያልኩት አቤት ባለቤቴ ወልዳ እባክህ የምሰጣት ነገር አጣሁ የምትቀምሰው አጣች አራስ ነች ከዛ አስር መሰጠ ከዛ እየሮጥኩ ስሄድም እየሮጥኩ ነው ስመጣ እሷ ጋር እየሮጥ ሮጬ መጣሁና ከዛ
عصير برو أنقول على زيتو جزا كسلة دابو أنت كسلة من دابو من الجزا جزا بيتو قماش وديلاينو قماش وديتاسنو يا متنيا نودي وجباسنو وجان من على نيلة متنيا بس ودك بس على شيء نزات كوشنا متنيا بس عصو يا متنيا مستون يعني ده زيتو تاش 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 متعدو تعدو تاش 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 يلا كذا سيجو زيت تجمر بقية جوا بمتعدو سيجو كذي أنت نقول على تجمر نقول على سكاب ده وقلب تعال ويني تف تفصل وابي بعدو بعجيب لا لا متعدو سلونا بقى من مال تقول ولد جارجو تزوتي متبش عن النبي ما متبش عن من المقال اللي متعدو نبيت اللي متعدو تعرف تنش نايك بتعرفنا تو ملصق أجيك أنت قاعد مول سو موكونيا لساتابا يدانا نو بركاس مات وي بسوس وي بغلت كام سمان بركاس مات سو يفلغني نون مرفتو جي يهات اوايدكي لكاكاطو بنال مشنجر نجري نون يزاني مارك ونني نزارت جسولت يمتا كمت نجمتا انتا علاك داون نبرا لن ينجم متاكي بوالا نبرا كاني نوري نون جين نسوس لجوش علاك اندوزي يقولوا بس يتي أنا قرأني إنه يهمني بكلا كم متى كم جمع برمضان ما أعرفه بس وصوص متى خسجت وراكني الشيء بس وصوص متى كم يالله صوص متى كتا كولر صوص متى وني كذا لكا بمر في ولا أنت بلوا كارتوا يكرنا ملشي دمو ويسعد ياو بيريد إن دليل أنا قرأت شيء مجمع ياو صوص متى كم يالله Peri di lalasan menerima tablet dan negara ini awal selalu lalui nama ayah uji arabnya membalas mana lalui. Kaza hilaj amstoron. Malam mak antan tersatai. Ia indah ziarah menyal. Katanya sila mungkin fayus tanya. Cenek lalui. Biar mana negara sah. Doktor mana ada cie. Baca tablet ajar lulus. Arfual tersama masih menyal. Rajin kerja selatakal. Antas selatakam sih terlalu. Rasib ya tablet sih mata. Tapi tujuh semata demo menona, cengkelah dia bek anda kau semarak jemari. Amanil wasadai, amanil itu kunya amanil menilisah tham jemarish menambilu amanil medan thamatau. Ya men amanil medan terasa azaga am cerasam zagam tengyaragan. Bela malak kau, benagar malak kau, bek awal mau tengyatu menjadi malak kau. Kasaiyun sekutinya itu berlela ya amanil medan itu ancin dasin terasa rasa stam. Gun medan senarai sekolah tu mana musdo, tabli tu musdo lah, enti mama ni medan mata mata musdo. Cerrasan layar ni, kecerrasan mama macamal, ya mana ilmu aku arjau, ya tabli tu, kau kuarat bual sabat si karen, bandu baru, sabat si karen kena cikgu. Kaza sentuar tetak war, malam khaya sos kat tetak ni betal tabli tu, kaza sied. Malam dasi, ya mana dasi dasi orang yang lebih bermenagra sah, macam saya, macam saya jemaris. Aninja betam ya mana. Baik, medan dia usah sih, alu usah kumi sos kena kuat jahal, lelishal. Anda tak kuat jahal, sura tak dah lelish. Doktor, nanti anisan nanti kula buat alis letol je, dia tak kuat jahal sih. Kaza, baik disentas serial sih, sentas sahra, kerja nasi lengkap sih. كريت ناس لأن بقى إذا أنينجا الزاني نفس بتوت أبيهم بمندلي منا بلا ولا منا طول سام سو مني لينيان ممكن ياتهم ولد كت تلقوم نجوا ولد كذا سو أجانا نيجي بتأم بس يبي تندزي بس يسوي يندزي منا هم يعني بتأم
ወይኔ ጉድ ይፈል በቃ ሞት ልወስደኝ ምናምን ባላመጣ ከዛ መጥቼልሽ ምን አረኩኝ ማልተም አንዷ ያለቀስኩኝ ጓደኛዬ ልጅ አሁን እሷ ስነግራት ታደቀይ 3 ወር ቀን ይሄን 3 ቀን ከሆነ ሊወርድም ይችላል ታልዋና ተልዋው ሰጃልች ተልዋን በጣም ምንም አላለኝ ጃምቦ ወይም ከአምሲል ሙሰጅ ተባልኩኝ ያንን እንትን ባብነት ተሰጥቶኝ ነበር ያንን አምሲልና ከኔ እንትን ኮካ ጠጣ ለካ ጭራሽም ትልቅ ነው ልጅ ከዛ መጨረሻ ላይ አንዷ ቤንዚል ኮካ ከስተጁ ባኒ እንዲካል ሲባል ደግሞ አንዷ መጥተኛ ሆነና ታኒያ አለና በሽተኛ ልጅ ተቸለ ሞት ግልግል ነው ወጥቶ ግን ስለማንኛው አትራሳ ታኒያ ያኔ መሰኛ የሶስት ወር የሶስት ቀን ልጅ ነው ከዛ ሄደና አትራሳው ስነሳ 5 ወር ከ17 ቀን ነው ተሰባት ቀን ነው 5 ወር ከ7 ቀን ነው ታብሌት ወሰድኩኝ ያንን እንትኑ ሳልወስድ ከዛ እንደዛ ጭንቀት መቼ ተኛለሁ እሄ ደሞ እንደዚህ ቤት ብነግረው ከየት የመጣልኝ ሁለቱ መከላከያ ወስዳለሁ ከየት የመጣል እንዴት ከየት የመጣትለኛል ከሱ ደሞ ፍጅት ጭራሽ በብሶት ላይ ብሶት ሰላም አለው ይለማመጠኛል አማለለው ማልሰድበው የለም ባላመናጭቀው የለም ጥየት ጥለሽም ጥፊትም ይለኛል ከዛ መጨረሻ ላይ ቀን ውስጥ ግደርስ ድረስ ጭንቅ በጭንቅ ጥብብ ፈቅ ሌሎቹ ግን ከሱ ውጭ ያሉት አራቱ ልጆች ታስበውበት የመጡ ናቸው ታስበው አይደለም ያ እንትኑ አለማወቅ ማጠቃቀም ይሄ የሚጠቀሙት አማርኛ አለመኖር ነው እንጂ ወላሂ አለም ከሱ ለምበች መድኃኒቱም የተነገረኝ በሱ ምድሜ ነው ከዛ መጨረሻ ላይ ይሄ ልጅ ከመጣ በኋላ ማለት ቀኑ ደረሰ ወሩ ደረሰ ግን አንድ ቀን ቤት አለሁ ትንሽም ስራ ይሁን ማታ እንጀራ ጋገር አይዳለሁ ቀን ልብስ አጠባ አይዳለሁ አንድ አልቀመጥ እንዴም ሰውዙ ቀኑ ደረሰ ቀኑ የደረሰለት ማታ ሳምጣ አድርኩኝ ጠዋት ልብስ ነበርብኝ እዛ ሄድኩኝ ከዛ ስመጣ ጓደኛዬ ገብቼ ብር አልተቀበልኩኝ ዙሪያ አይቢ አምሮኛል አይቢ በገዛበት ሰጭኝ እላታለሁ የለኝም አለች በጣም ጓደኛዬ ናት በጣም ወዳታለሁ በጣም ተወደኛለች እንዴት የለኝም ያለሽ የለኝም ተኛልሽ ብለ ዝናብ ነበር ያለቀስኩኝ እመጣለሁ ስመጣ ማልስም አንሽራቶኝ የተገባልሻለሁ ሽንት የተገባለሁ ብያ የርገንዶ አድርጌ ያለው አሟጥቶኝ ወደኩኝ መክሜት ሄደሽ መጣሽ መጀመር ወደኩኝና ሰወድቅ ምን ሆነ አሁንም እነሳለሁ ስል እዛው አንሽራቶ ይጥለኛል ሽንት ቤት ጠባብ ናት ሂሩት ሳይተዋለች አሁንም እነሳለሁ ስል እዛ እወድቃለሁ ልጁ ምን ሆነ ተንሽራቶ ደግሞ ተልበጠጣለኝ እዚህ ጋር መጣ በቃ በወደኩበት በግራቡ ሊመጣ ያስቀደኝ ወይኔ ጉዴ ፈላ ያልኩኝ ያለቀስኩኝ አሽዋለሁ እንደዚህ ፊድ ወደፊት እንዲመጣ ለምን ይሄ ባዶ ሆነ በዚህ ጎኔ ብቻ ሆነ ከዛ ጉዴ ፈላ ያልኩኝ ያሽሁት የጎረቤት ሴት ያ ልጃቸው ጠርቶ ለሃና እቺ ሴት ያ አናታ እንትናተን ይሄ ልጅ ልትገለው ነው ቢሞትም ባይሞትም ያው ሞቷል ወይ በሽተኛ ነው የሚሆነው ወይ የሆነ ነገር ይሆናል የሁሉ መድኃኒት ወስጄበትማ በዚህ ቤት ምን እንደማረጋው ያልኩኝ በቃ ሳስበው ያለቅሳለሁ እንዴም ያልኩኝ አላህ ታማኙ ያለ ሂሩትም ጣለልኝ በሱ ጋዜ ደግሞ ተሻልኩኝ ጤና ታባክ ሻርትም አመጣችልኝ አላህ ኸይር ጀዝ አላህ ይክፈላት ሂሩት በሄደችበት በሙሉ ወኪል አላህ አያሳጣት እድሜው አምረጅም ያርገው እኔ እንደ ሂሩት እናት ልጅ ይው በእኔ ብላታለሁ እኮ ተመረቃለሁ ባዳይ መስጋናው ብቻ ነው የቀነው ቀን ዛሬ ነው ማውቀው ምጓጓሽ ነገ ግን ክድሻለሁ ማይክደው ስለካል ተራናለች አሁን ከዛ ከሷ ተገናኘው በቀበሌ ስታይኝ ባንድ ጨርቅ ነብታይኝ ስታይኝ እንደዚህ ቀብጥቶኝ ገፍታም ስታይኝ የቤት ይሄ ነው ፎቶዋን ስታ ከሄዳ ተቀበሌ ስትጣላለች እንደዚህ አይነት ቤት ስለሰው ይኖራል ወይ ብላ ይሄም ጨርቅ ደግሞ ባገኘችው ሰው ለማታመጣለች ቢሮ ምራስ እዛ ስራቸው አይተለኝ ያንን ወራት ይደርሳል ወሩ ሲደርስ በሷ ተናድጄ ስመጣ ሰውድቅልሽ ልጁን እንትካለ በኋላ ያሽሁት ካና ጎረቤት ናቸው ነይካ እንትን ወሰጃታ ከቤት እነሱ እንደሚያርጉ ያርጓት ትላለች አሁን ይሄዳል ለዛይ አብረን ሄደ ካና ከሱ ሰላምታ ይለኝ ሲገባ ያው ሊስትሮጋ ነው አክምቤት ሪሲባት ተከትሎ ሲመጣ ለምን ተመጣ ብዬ ተቆጣ ተቆጥቼው ቤትም ሳልገባ ጋቢ ስጭኝ ብያ ተህቴ ጋቢ እስኪፈለግ ድረስ መጡ ለምን አይብስ አኪሙ ግን ምን አለኝ ገብቼ ደሞ አለቀስኩኝ ነው ገብቼ እንደዚህ ምን ሆነሻል ሲለኝ እኔ እንጃ አሞኛል በቃ አልኩት ከዛ ሳቁ
በቃ ሰይጣን የሚጀባቸው ገባው መሰለኝ ምስኪን የሆነ ዶክተር ምስኪን በጣም ምስኪን የሆነ ዶክተር ሁለተኛ አመናጭቀው አንገላው ሳመናጭቀው ሶስቱን ሳቁብኝ አዳር የሚሰሩት እንዴት ሱቁብኛል ብዬ ምንም በቃ ዞር ዞር በይ አሁን ምንም እንትናላለ ምልክት የለሽም ከፈለክ ቤትም እየተቻለሽ ይለኛል አሁን ቢላ እዛው ቀመጣለ ያልኩ ሴትያ ቢላል ሲመጣብኝ ደግሞ እንዲዳርቋቸው ቤስ መጣን ስንመጣ ገና ለገና በርጋደር ሽጋቢ ሰጠኝ እስጪን ቢያታተን ጋቢን ሰጠኝ ሰጥገባ እንዲንደቆምኩኝ ለፈቅ ወጪ ለጉልበቴ እንዲ ሜዳ ላይ ቤት አልገባውም ለምን መጣብኝ ቢይተናል ገና መንገድ ላይ በቃ ጋቢ አምጡልኝ እዛው አጥራለሁ እሱ የትና የት ወደቀ ከዛ እንዲን ሰወድቅ ተንሸራቶ የት ሄደ እንደዚህ ድንጋይ ላይ ወድቆ እንዲ ተንሸራቶ ሄደ ጎት ቻንጥቼ ከራሴ ቁጭ አረኩትና እዛ ጋር ሄደሽ ህዝብ ህዝብ አይደለም ሚለው ያገር አራት ሰው አውይለ እጮሃል እየጮህ አራት ሰው ቀና እሺ አራት ሰው ነው የሚጮህ ያ አራት ሰው ግን ደፈም ይዘጣፋው ለምን ሰው ያ ይፈራል እንዳሁንም አይደለም ከዛ አንዱ መብራት ኃይል የሚሰራ ነው ደነቀይ መስቀል ማውራት መብራት ዶክተሩ ግን ገና ነሽ ብሎሻል ገና ነሽ ሁሉ ነው በጣም ለፈሰሳት ከዛ ትድና ልጅና ነው አላልኩኝ ይሄ ምን ሆነ አበጠ ጭንቅላቱ ነው ወደቀበት ማለት አበጠ ከዛ በኋላ ጎረቤት በቃ በጭፈት ጎረቤት መጣ ምን አለ እኔ እቺ ሴት ከሞተች ሁላችሁም ፍርድ ቤት አቆማችኋለሁ ያን መብራት ኃይል የሚሰራ ሴት ሆናችሁ ያልወለዳለ ዛሬ ጊዜ ተሻሽሏል መብራት ኃይል እንዛት እንለም እንደ ሁለት ሰዓት በሙሉ በጭፈት ብቻ እንደዚህ የሚቆይ ነገር ብሎ አበደ ከዛ በኋላ ወዲያውላ ነሱሽ አምን በጣም ብዙ ሰራ ይመጣል የሆነ ጋቢ ነገር ጨርቅ ጥሎብኝ ይላል ሳሽ በጣም ነፈሰ ይሄድ ይመጣል የሆነ የፈሰሰ ነው ልጁ ግን ዘወጣ ሄዳ መጣችው ግን ልጁ እንዲ ነው ያቅፍ ቁጭ ያልኩኝ እንዲ ዘው ነው ቁጭ ያልኩኝ ከዛ መጨረሻ ላይ ያ ዶክተር እቺ ሴት ያብት ነው ተከሳችዋለሁ ለግል ግልሽ ቤት ገበገባለሁ ምንቴ ነገር የለም ፌስታል ክሶ መጥቶ አንሷት በዚህ ሁሉም አንድ ያልወለደ ሴት አለች ምናምን ብሎ አንዷ ብድግ አድርጋ ቆርጣ አንዷ ሴት ያነሳችልኝ ከዛ በኋላ አፋፍሶ ቤቴን አስገቡኝ ገላይን አጥቦ ትንሽ ስንቆይ ለካ ጭንቅላቱ ለብቻው እንዲወጣ እንዴት እንደመታው አላውቅም እንዴት እንደመታው አላውቅም ከዛ ይሄንን ገለንትናል ከዛ አንቺስ ደህና ነገር ተከሻው እንዲህ ነው ያዝኩት በቂቱን ባስቀምጠው እንዲህ ብዬ ነው ያስገባኩት አስቀመጥኩ ከዛ ያ ጭንቅላቱ ጎረቤት አጠቡኝ ሴትያ እስቲ ጭንቅላቱ እኔ ይታይ ይሄ ልጅ ምናልባት ችግር ካለበት ሐኪም ቤት ይሄዳል ብሎ ሲያዩ ጭንቅላቱ ወጣ ከዛ ሐኪም ቤት ጠዋት ሂሩት ያው የምትከታተለኝ እምናት መጣ ስትመጣ እንዲህ ብሎ ተገላገለች ተብሎ ጎረቤት እኔን ጋሳትከም ይነገራታል ጠቢብ ሆስፒታል ከዛ በየ ሆስፒታል ሀይር ጀዛ አላህ ይክበላት ኮልፍ ያጠናትና ጠቢብ ሆስፒታል በየ ቦታ ተንከራተተች ራስ ተሳ ደከመኝ ሰለቻኝ ምንም ገና ዶክተር እዛ ራስ ተሳይደን ራስ ተሳም ተባብራ ሰጣጣም አለ ዶክተር እንትን ኢትዮጵያ ነው የደወለችው ደውላ እንደዚህ ምስኪን ናቸው ምንም የሌላቸው ሙስሊም ናቸው ዘመድህ ናቸው ብላ ገና ተለማምጡ በህይወት እንዲመለስ ጉዳት እንዳይደርስ እኔ ሙሉ ምርመራ አጣርታ ለምን ፋስነት ተዋታል እንዲ ብላ ለቀረባት ሊኖር ይችላል ብላ ሙሉ ያ ዶክተር ጤነኛ አርጋ ኃይር ጀጻላችሁ ሰላም ጤነኛ እንድስከሚሆን ፍሬዋን ይመር አላህ ፍሬዋን ያሳምራል እንደዛ ተባብራ እንደዚህ ያበቃች በጣም የሚገርም ያው ዛሬ ከዛ በኋላ ይሄው አሁን ስድስተኛ ክፍል ሲኮላተፍ በመላሰ ተተው በኋላ ለኔ ሙሉ ለሙሉ ይበላሽብኛል ብዬ ነው የሚያሰጋ ነበር ምንም አይነት ያካሉ ላይ ችግር ምንም በዛው ልስጥ ያለፈ እንደዚህ ተወለደ አንድ ባንድ አስመር ምናል አንድ ባንድ በሰውነት ባጥንቱ በሙሉ አንድ ባንድ አስመር ነው እንጂ ደሞ እኛ መሆኑዋቸው ካወቁ በኋላ ወጣው እንትን ካለባሉ ነው እዛኔ እንዳሉኝ ከ1997 ዓ.ም ተምረው ጀምሮ በሊስትሮ ስራ ውስጥ ነው ያሉት እንዴት ነው አሁን አጠቃላይ ያላችሁ የፈራችሁት ልጅ 6 ልጆች አላችሁ 3 ወንድ 3 ሴት እነዚህ ልጆች ቤተሰብ እንግዲህ የሚያስተዳድሩት ሊስትሮ ጫማ እየሰሩ ነው እንዴት ነው በቀን ምን ያህል ያተርፋሉ ስንት ይዘው ይገባሉ ለነዚህ ሁሉ ልጆች በሊስትሮ መተዳደር ምን ይመስላል እስቲ ከአባትነት አንፃር ንገሩኝ አሁን ሊስትሮ አንዳንዴ ወጪ ይችላል አንዳንዴ አይችልም በሚበልጥ አይችልም አሁን ደግሞ በበለጠ ከበደ አሁን ደግሞ 50 ብር ሰርቼ 300 ምናምን ብር አሁን እሷ ብዙ ነገር ያስፈልጋል የቤት ወጪ ብዙ ነገር ነው የሚያስፈልገው የእሷ ማይሆን የእኔ ማይሆን አሁን በአሁን ሰዓት ማገኝ 50 ብር ወይ 60 ብር ወይ 70 ብር ነው አሁን ማገኝ
ከዛ በጣም ጭንቀት ውስጥ ገባ አንድ ማቀቦታ እርዳታ ምናምን ብዬ አመጣ ነው ሰርቻለሁ ይያልኩኝ እሰሰጣታለ እዛ ቦታ ግን ሞክራለሁ ምሳሌ 50 ብር 70 ብር ብሰጣት ምንም አልገዛ በእንጀራ 17 15 ብር 17 ብር ከሰላ አይገዛ ምን አይልም የምንም አይሆናትም ብሰጣት ደግሞ አሁን ደግሞ ልጆቼ ከዛ በጣም ሲጨንቀኝ እርዳታ ጠይቄ በሱ ወጪ ከፋር ይላል እሰጣታለሁ አሁን ደግሞ በጣም ይከብዳል በጣም እየከበደ ነው ልጆች አሁን በጣም ማቀርብላቸው ነገር ሲያዩት ጊዜ እነሱ ምን ይላሉ በቃ የዳቦም ይሁን ጀረም ባላቅም እንዲሁኝ ማቀርቡና በቃ አያረካቸው ማንንም ይጨም ይወቅስ እሷ ጭንቀት ውስጥ ገባለች ግን አከምልሽ ከዛ ደግሞ ባለ እናቲዮ ድረስ እናታችን አለ ሳይየኒ ምግብ ቅርብና እሱ የነሱ ይሰጥ ብሎ አንዳንድ ቤታቸው መሄዱ ጊዜ አለ አንድ ልጃቸው እሳን ደግሞ ያጨናንቋታል እኔ ደግሞ ያ ሲሆን ወይኔ ይሁን እንዲህ ሲሆን ይጨንቀኛል ያ ምን ካመጣውላ ግን ሌብነት አላስ ሌብነት የለኝ ግን ሁሉም ነገር የሚስተካከል አልዋሽሽም በእኛ ረመዳን የዘካ የሚባል ነገር በቃ ከውጭ ሀገር አልሄድም እንጂ ማልደርስበት የለም ቤቴ ሁሉም ነገር ይዤ እየመጣ የእሷ ቤታ እሞላላታለሁ ልብስ ድረስ ግን ከዛ በኋላ ትግል አሁን ደግሞ በጣም የፈተና ላይ አሁን ኖሮ አልተቻለም ታቅሚ በላይ ሆነ በጣም ከበደኛ ስለዚህ አሁን በአጠቃላይ በስሮት ስንት ሰው ይተዳደራል ማለት ነው ግን የኔ ሐሳብ ደግሞ ምን መሰለሽ 9 ሰው በሊስትሮ ያስተዳድራሉ የኔ ሐሳብ ደግሞ ምን መሰለሽ ከዛ ንስጥሮ ወጥቼ የተሻለ ጥሩ ጸዳል ነገር ብሰራ ደስ ይለኝ ነበር ይላል አንደኛም ደግሞ ልጆቼም ስራ ቦታ ሄዱ ስላቸው ይከፋቸዋል እነሱ የሚፈልጉት ሙያ የተሻለ ነገር ሻላለ ነገር ጥሩ ነገር ነው የሚፈልጉት የሚመኙት ጸዳለ ነገር ነው የሚፈልጉት ልጆቼ ማለት አዳር ሰድብኝ አሁን ደግሞ አሁን እኔ መጸዳ ነገር ብሰራ ልጆቼም ስልካቸው አይከፋቸውም እየሰሩ እየተቀያየሰሩ ነገኛ ብናረጅም እኛ መጦራችን ይሆናሉ እራሳቸው ደግሞ ከዛች ከኔ ጀምሮ እነሱም ደግሞ የተሻለ ስራ ሊለውጡ ይችላሉ የመጨረሻ ታክል አንድ የመጨረሻ ገጠመኝ ወይዘሮ ሌላ ያደረጉትን እየነገሩኝ ነበር ቅድምና እስቲ የስራ ገበታቸው እሳቸው ጋር ሄደው ያደረጓቸው ነገር ነበር የራሱም ሱሪ ለብሼ የራሱም ኮፍያ አድርጌ ከዛ ጫማ ሰጠው አስተራ የራሱ ጫማ ነው ጫማ አስተራ ከዛ እሱ ደግሞ ቀለም ያልቀብኛል ያለ በጣም ነው የሚሳሳለት ቃ ጫማ አይቀርም በሰው እጅ ነው ቀለም የሚመጣው አስር ሳንቲ ነው ቀለም እዛኒ 10 ሳንቲ ከዛ ነው ከዛ ያንን ግራውን ማለት ቋጥ ያረ ቀና ብለው ሰዋዩ ምሳቸው ተናደድኩ ነው በቃ ከዛ እንዴ ቀለም ነው ብሎ ተናደድኩ ስመታ አታወራ ያምርብሻል ማስጠረግ ሳያት ሷለች ስጠረግ ያምርብሻል አልኳት ያምርብሻል ደስ ይላል ፍራሽ ሰፊ የፌደራል ልብስ ለብሰሽ ፍራሽ ያሳለፋችሁስ ነገር የመጣችሁበት መንገድ በጣም ቆም ነገር የታማርንበት ምክንያቱም እንዳልኳችሁ ነው አሁን ላለንበት ትውልድ ላይ በጣም የሰው ልጅ በቆስ በአልባስ ከፍቅሩ የበለጠ እነዚህ ነገሮች በሚገዙበት ሰዓት እንደዚህም ያሉ ደግሞ በዚህ ደረጃ ድረስ መፋቀሩም ጊዜያዊም ብቻ አይደለም ደግሞ ተፋቅራችሁም እዚህም ደረጃ ድረስ መድረስ መውጣት መግባቱ ማግኘት ማጣቱ ከፍታ ዘቅታው ይሄ ሁሉ ይያለ 20 ምናምን አመት በዚህ ሁሉ ባልተሟላ ቁሳዊ ነገር ግን ትልቁ ነገር ባለበት ፍቅር ባለበት እዚህ ደረጃ ድረስ ደርሳችኋል አሁንም ድረስ አቶ ቢላል ይሄን ቤት የሚያስተዳድሩት በሊስትሮ ስራ እየሰሩ ነውና እንደው ከዚህ በኋላ የተሻለ ነገር ቢመጣ ይሄንን የሚመለከቱ ሁሉ ደግሞ ኢትዮጵያ ህዝቦች የጌታ ቤተሰቦች ከጎናችሁ ንቁም ይሄን ትልቅ ቤተሰብ እንዳስካሁን ፍቅር የተባለው ትልቁ ማግያ ቆመው ቤት እስቲ ከጎን ንቁም እናገዝ ቢሉ በምን መልኩ እርሶ መታገዝ ይፈልጋሉ ምን ካሉበት አሁን ኢሊስትሮ ስራ ጎን ለጎን መስራት የሚችሉት አቅም ሞራል ያሉት በምን መልኩ ነው እስቲ ንገሩን
እኔ ያቺ አሁን ቦታ መንግስት ተሰጠኝ ቦታ አለ ባጃለው ባጃለው አሁን መንገድ ቢወጣ መንገድ ቢወጣ ተስፋ መቆርጥበት ስራ ቦታ ያገኛል ለመሰለሽ በ97 በቃ ምን ግራ ሲገባኝ መንግስት ቀበሌ ጠየቁ ያ መንግስት ማለት መንግስት ጠየቁ መንግስት ተመለከ ካጻፈልኝ በ97 ወረቀቱ ቤት ነው መሰለኝ አለ መሰለኝ አዎ አስቀመጥ በ97 ያ ወረቀት ተሰጠኝ ልጆቼ በጭንቅላቴ ይዤ ኮካ ሄድኩ ቦታ እንትን ብረት ስጡኝ የሚሰራበት ቦታ አለኝ አልኳቸው ከዛ እሺ ብሎ ጠብቃል ሲያረፍትብኝ ይሄዳል ሲያረፍትብኝ ይሄዳል ከዛ ደግሞ ከዛ እድሜ ይስጣቸው ብዙ ተደርድሯል ወረፋ ያለ ወረፋ እንደዚህ አወጡና ዋስ የሚሆን ሰው ይሄ ብረት ሲወጣለዋል አንድ ሰፈር ሰው ይዋል እኔ ዋስ ይሆናለሁ ትሆናለሁ ናፈር አሉትና ራሳቸው በቃ ያቺ በተፈቀደ ቦታ ተሰጠኝ ስለዚህ የስራ ቦታ አሉት አሁን ብረቱ ተቀመጠ ብረቱ ግን ያ ብረቱ ብረቱ ሳገኝ ብረቱ ልጅ በቃ ብረቱ ተቀመጠ ከዛ ወጪና ማምጣት ጀመርኩ ለሶስት ድረስ መጠረክ ተጀመረ ቦታው ላይ እስከ ሶስት እስከ ህቷ እኔ ከልጆች እስከ አራት ምናምን ሆነን ተጠርጓል ከዛ የተሻለ ፍቅር እንትን ገባ ደህና ሆኖ ነበር ከዛ ደህና ሆነን ከዛ ደግሞ ይሄ ልጅም ታረግዝና በቃ ደህና በንስሩ ማግኘት ጀመርኩ ሙራድ አልኩት በቃ የፈለኩት ነገር ሰርቼ ማገኝበት ቦታ አገኘው በሱ በተወለደ ጊዜ ነው ማለት ነው መልካም እሺ ጠቅላል ያረግነው እንደነመጣ ለመጣሽ ጊዜ የዛሽ ንስሩ ቦታ ሰርቼ እዛ ቦታ ባሪፍ ሆኖ ቦታ አገኝበት አልኩ ኮካ እንትን ስላለ መረጃ ስላለ መንግስትም ያስተዳደር ፈረንበር ስላለ ካስተዳደር ቢቀየርም ከቦታ ቦታ ይሰጠኛል አሁን አስተማማኝ ቦታ ነው በቋሚ መስግብት ብለዋል ባለ አመራሩ አፍራሽና ገንቢ የሚፈቅደው በቋሚ መስግብት እሱ እንዳትነኩታል አሁን ደግሞ ፖሊሶች በየጊዜ እየጠበቁኝ ነው ምንም ችግር እንዳይደርስብኝ ይሄ እንደዚህ ታጋይ ሰው መጠበቅ አለብን አለ እያንዳንዳቸው ስልክ ቁጥር አለ ስለዚህ አሁን የሥራ ቦታው መለወጥ ፈልጋለሁ መለወጥ ከዚህ ለምን በዚህ ከተለወጥኩኝ ከዚህ ንስትሮ የተሻለ ጸዳለ ነገር ከሰራው የልጅ ልጅ ይሰራል በሱ እየሰሩ ሌላ የተሻለ ሥራ ደግሞ ጥናት ያረጋሉ የልጅ ልጅ እየሰራበት ከዛ የተሻለ ሥራ ጥናት ያረጉ እየተለወጡ እኔ አንተ እዚህ ቁም እኔ ሌላ ለሥራ አንተ እዚህ ቁም እኔ ሌላ ለሥራ ያለ እየተለወጡ እኛም እየለወጡ እኔም የለወጥ ቦታም ባሪፍ እየተሰራ የተሻሻለ ለውጥ እኖራለሁ እንለወጣለሁ ተስፋ አልቆርጥም እታገላለሁ ልክ ነው 97 ያስገቡ ልክ ነው እሺ ስለዚህ አሁን እርሶ የሥራ ቦታ አሉት እንዳሉት ያቺ ከሊስትሮ ጎን ለጎን የተሰጠው ብረት የሚቋሚው አለ ነው መሰለኝ አይደለ ስለዚህ አሁን ይሄንን የሚመለከቱ ሰዎች ሁሉ እዛ ውስጥ ሊሸጡ የሚችሉ ቀላል ቀላል ነገሮች ቢያሟሉሉት ከሊስትሮ ጎን ለጎን ያንን እየሰሩ ስራውን ማስፋፋት ንግዶትን መስራት ይችላሉ ማለት ነው እንደዛ ነው በስተመጨረሻ ማለት የምትፈልጉት ግንባር ነው አሪፍ ቦታ ነው ሰው ያልፈበታል እዛ ቤት ወደዚህ ቤት ያቃው ትምህርት ቤት ለፊት ነው ጸዳል ያለ ነገር ቃ ካመጣው በቃ ሰውት የታካባቢ ነው የታካባቢ ከፍተኛ አራት ትምህርት ቤት ኮካ ማዞሪያ አማሌ ታክሲ መሳለማ በሚል እንዲህ በቃ እዚህ አጠገብ አስፋልት ዳር ነው ሰዎች በቃ እንደዚህ ይሄዳሉ ካጠገብ እኔ ጀርባ ያዙሪ ወደዚህ ጠርጋለሁ ፊት ለፊት ነው መልካም እሺ በግራም በቃ ሰው አለ እሺ በስተመጨረሻ ማለት የምትፈልጉት ማስተላለፍ ማመስገን መዝጋ ይሆናል የምትሉትን በሉንና ወይም ለዚህ ትውልድ ከእናንተን ቤተሰብ አንጻር ማስተላለፍ የምትፈልጉት መምከር መንገር የምትፈልጉት ነገር ካለ በሉንና እንዝጋ ጨርሰዋል አቶ ቢላል እኔ ደግሞ ለኢትዮጵያ ማስተላለፈው እድሜና ጤና ይስጣችሁ ሂሩትም እድሜ ይስጣት እናንተም እድሜ ይስጣችሁ ይሄ ነገር ነገሩ አው ሰምታችሁ ካወቃችሁ በኋላ ለዚህ ያወቃችሁ እናንተ ናችሁ ከሄዱት ጊዜ ባል እድሜና ጤና አማራማራ እንጀራ ያሰባችሁት ሁሉ የጸዳ ለሁሉም ታነሱ ባርካችሁ አሜን ችግር ነገር በሽታ ነገር አደጋ ነገር አይንካችሁ እኔ የኢትዮጵያ ህዝብ ማስተላለፍ ነገር ምን መሰለሽ ይሄ ገንት ሰርግ ይባላል ገንዘብ ያልቃል አለኛ ብር ነው በብድርም ይገባሉ ያላችሁ በሙሉ ይጨርሳሉ
يا سوتش يغابونا ب 15 قرن في البيت نقوم يملايا يتويتا ما هو لي لباچو لمثال بالاد نغرنيا كونه مشال على بال اسوا نغرنيا كولش باليو مشال على كذا يتالف كل نغير يتسكاكل نورو بك يتسكاكل مولد يموت حفتم يموت كل نغير يتسكاكل غنا نبرتو مالكو يالو چرسو غنا ملايا يت ايه نكره دي ترو አይደለም نمرو عند الله واچو عند ሁኑ ብሩ አገናኛቸው አይደለም ቢቸግራቸው ቢከፋቸው ቢጠማቸው ቢርባቸው ምንም ቢሆን ይቻሉና ባንቺ ምን አለ ባንተ ምን አለ እሺ እሺ ብሩ በፍቅር ውሃ የጠጡ ከተቀመጡ ሁሉ ይታል ያልፋ መልካም እሺ መለየት አያስቡ እሺ እናመሰግናለን እሺ ያም ሰላም ትሁን ሁሉ ሰላም ወጥ ሰላም ወጥቶ በሰላም ይግባ ወንጌታችን ነው ለሐቆየው ሁሉ መድሜና ጤና ባይስተው ሁሉ ትዳር የሌለው ትዳር ይስተው አሜን ትዳር ያለው ፍቅር ይስተው ያጣ ያገኝ ያለው በረከቡ አርግለት የተጣለው አስታርቀው ኢትዮጵያም ያለው ወንድሞቻችን የዚህም ያለው ወንድሞቻችን ሁሉ በሰላም ሁሉ በሰላም ይግባ ማንም ማንም ሰው ክፉ አይንካት ጥላቱን ከሆነ ልብ ይስጠው አሜን ሚጣላ ሁሉም ምርቃት ሚያገኛ ባህርከው ሁሉም ወደ ይሄ ለውጥ የሰላም የደስታ ባህርከው ሁሉም ይሄ ጊዜው ተስማምቶኛል ጥሩ ሆነልኝ ብሎ ትዳር የሌለው ሰጥቶት ቤት የሌለው ሰጥቶት የተጨነቀ ሁሉም ይደሰትበት ጊዜ አባህርከው አሜን ፋይ ድረስታችሁ ሁሉ በአማራ በአማራ ድረሱ በሞላ ወባ ይስጣችሁ ዋብሰል ለነገሮች ያለን እይታ የህይወታችንን መልክ ያደምቀዋል አለያም ደግሞ ያጠፋዋል የህይወት መስመራችንን ለማስተካከል እይታችንን ማስተካከል የግድ ነው ሰላም ይህ እይታ ቲቪ የዩቲዩብ ቻናላችን ነው እይታ ቲቪ ማህበራዊ ጉዳዮች ላይ ይሰራል የፍቅር ህይወቴ አስተማሪ ነው ካሉ ኑና ጫውቱ የህይወት ታሪኬን ላካፍላችሁ ለምትሉንም በራችን ክፍት ነው ምን ይሄ ብቻ እይታ ቲቪ ይሄን ብቻ አይደለም የሚሰራው ማህበራዊ ጉዳዮች አነጋጋሪና ወቅታዊ ጉዳዮች ላይም ይሰራል ይሄን ለማግኘት ላይክ ሼር ሰብስክራይብ በማድረግ ቤተሰብ ይሁኑ እንዲሁም በየጊዜው የምንለቃቸው አዳዲስ ቪዲዮዎችን ለማግኘት የደውል ምልክት መጫንዎን አይርሱ እኛን ለማግኘት ለምትፈልጉ ደግሞ እዚህ ስክሪኑ ላይ በመተመለከቱት የስልክ ቁጥርና የቴሌግራም ቻናል ማግኘት ትችላላችሁ እናመሰግናለን